ናችሁ? ሰላም ናችሁ ወይ? አለን አለን። ሁሉ አማን ነው ወይ? ዛሬ ምን ይዤላችሁ መጣሁ መሰላችሁ? ድርቀት የሚያስከትሉ ነገሮች። ድርቀት፣ የሆድ ድርቀት አለ፣ የጸጉራችን የጭንቅላት ድርቀት አለ፣ የተረከዝ አለ፣ እንትን ቆዳ አለ። እነዚህ አይነት ድርቀቶች ምንድን ነው የሚያስከትሉት የሚለውን እናያለን። ለምሳሌ ከሆድ ድርቀት ስንጀምር የሆድ ድርቀት ምንድን ነው መሰላችሁ የሚያስከትለው? አንዳንዴ ውሃ ብዙ አለመጠጣት፣ ሌላ ጊዜ ደግሞ አትክልት በምንመገበው ምግብ ላይ አትክልትና ፍራፍሬ አለመመገባችን ነው። ሌላው ደግሞ እንቅስቃሴ አለማድረጋችን። ስፖርት ለሌላ ለብዙ ነገር ያገለግላል፣ እንቅስቃሴ ማድረግ። ሌላ ደግሞ ጥራጥሬ ነገሮችን መመገብ ይኖርብናል። ሌላው ልክ ወደ ቶይሌት መሄድ ካለብን የግድ መሄድ አለብን። ቆይ በኋላ ቆይ ነገ ምናምን አይሰራም። እሱም አንድ እንደዚህ ስንመልስ እሱም ራሱ ድርቀትን ስለሚያስከትል ማለት ነው። ይሄ ለሆድ ድርቀት በጣም ወሳኝ የሚባሉ እነዚህ ናቸው። በቃ እነዚህ ለምሳሌ ምግብና አትክልት ነገር መመገብ፣ ምግባችን ላይ ማኖር፣ ፍራፍሬ መመገብ፣ ውሃ መጠጣት፣ እንቅስቃሴ ማድረግ፣ ወደ ቶይሌት መሄድ ባለብን ሰዓት መሄድ፣ እነዚህን የሆድ ድርቀት እንዳይመጣ በጣም ይከላከላሉ። ሌላው ምንድን ነው? ለምሳሌ ጸጉራችን ይደርቅና ወይ ጭንቅላታችን ድርቅ ያደረገ ይልና ራስ ምታት፣ ድካም ይመጣል ማለት ነው። ወይ ደግሞ ልብ መምታት። ያ የሚሆነው ምንድን ነው? በጣም ውሃ መጠጣት ያስፈልጋል። ውሃ በጣም ለምሳሌ በቀን እንደው 8 ብርጭቆ ቢያንስ ቢያንስ በደንብ መጠጣት አለብን። ሌላው ነገር ምንድን ነው? እረፍት መውሰድ ይጠበቅብናል። እረፍት በደንብ እረፍት ሲባል የመኝታ ጊዜያችንን ሌሊት በደንብ መጠቀም፣ 8ቱን ሰዓት በደንብ ትኝት ብሎ መነሳት እረፍት ማለት ነው። እረፍት ይፈልጋል። ሌላ ደግሞ ጸጉራችንን የምንቀባው ፓራፊን ነገር፣ ፈሳሽ ነገር ሊኖር ይገባል። አንዳንዴ ይደርቃል። ስለዚህ እሱን ቀብተን ትንሽ ማሳጅ እያደረግን ውስጡን መቀባት መቻል አለብን። ሌላው ግን ውሃ በደንብ መጠጣት አለብን፣ እረፍት መውሰድ አለብን። እነዚህ ነገሮች ናቸው ለራስ ምታት፣ ለሚያዙር ራስ ምታት፣ እንደገና ደግሞ የጭንቅላት ድርቀት እነዚህ ነው የሚያስከትሉት። እነዚህን ግን ከተጠቀምን በጣም ይወገድልናል። ሌላው ነገር ምንድን ነው? የተረከዝ መድረቅ ነው። ተረከዛችን ለምን ይደርቃል? እሱም በደንብ አድርገን ፈትገን በደንብ ታጥበን ይሄ የደረቀውን ፓርት አውጥተን ከዛ ምን ማድረግ መቻል አለብን? ሎሽን፣ እንደገና ደግሞ ቫዝሊንና ሎሚ አንድ ላይ የተዘጋጀ በእቃ ቢኖረን እሱን ዙሪያውን ቀብተን ካልሲ ማድረግ አለብን። እቤት ውስጥ ስንሆን ግን ደጅ የምንሆን ጊዜ ማታ ማታ እሱን ተቀብተን ሽፍን ጫማ ማድረግ፣ ተደጋጋሚ ክፍታት ጫማ ለማድረግ እሱም ለድርቀት ንፋስ ለድርቀት ስለሚዳርግ ማለት ነው። በተረፈ ግን ዘፍዝፎ አጥቦ ቫዝሊን ዙሪያውን ቢቀባ በጣም ያለሰልሳል። ቤቱ ስንሆን ደግሞ ካልሲ ብንጠቀም በጣም ያለሰልሳል። ሌላው የምን አለ መሰላችሁ? የቆዳ የሰውነታችን የእጃችን ነጭ የሚሆን ስንጥቅጥቅ የሚልበት ጊዜ አለ። ያ ምንድን ነው? ታጥቦ ወደ ንፋስ አለመውጣት፣ የምንቀባቸውን ሎሽኖች ሞይስቸራይዝድ መሆናቸው ማረጋገጥ መቻል አለብን። ምክንያቱም ሞይስቸራይዝድ የሆኑ ሎሽኖች በጣም ጥሩ ናቸው። ሰውነትን እንዲወዛ ያረግልናል ማለት ነው። ስለዚህ አንደኛው ነገር ታጥበን ውጭ ያለመውጣት ነው። በምንም ምክንያት ደጅ ላይ ያለመታጠብ ንፋስ ስላለ ማለት ነው። ሰውነትንም እንደዛ ከታጠቡ በኋላ የሚቀባው ነገር የሚያለሰልሰው ነገር ይፈልጋል፣ የሚያወዛው ነገር ይፈልጋል። ስለዚህ ሞይስቸራይዝድ የሆኑ ሎሽኖችን መጠቀም አለብን ማለት ነው። እንደዚህ አይነት ነገሮች ቀላል ይመስሉናል፣ ግን በቀላል አይን አይተናቸው እናልፋለን። አንዳንዴ ግን ለማናስበው በሽታ ይዳርጉናል። ለምሳሌ ጭንቅላታችን ራስ ምታት፣ በጣም ራስ ምታት ሊደጋግመን ይችላል፣ ሊያዞረን ይችላል፣ ሊደክመን ይችላል፣ ልባችን ሊመታ ይችላል። እንደዚህን አይነት ነገሮችን አሁን በቀላል ውሃ በመጠጣት በደንብ አድርጎ ውሃ በመጠጣት እና በማረፍ እንቅልፍ በመተኛት ሌሊቱን፣ ምክንያቱም አለመተኛት ራሱ እኮ ቀን ላይ የሆነ ኢፌክት አለው። ሌሊቱን ካልተጠቀምንበት ቀን ደግሞ
ችግር አለው። ስለዚህ በደንብ በመተኛትና ውሃ በመጠጣት እንደዚህ በቀላል እንከላከላለን። እንደገና ለሚያደርቀን ለጸጉራችን ደግሞ የሚገባውን ፈሳሽ ሰጥተን እያሸን ሰውነታት ጸጉራችንን ማሳጅ እያደረግን የሚገባውን ነገር እየሰጠን በዛም መከላከል እንችላለን ማለት ነው። የሆድ ድርቀት እንኳን እነዚህ ያልኳቸው ናቸው። ከነዚህ የበለጠ እነዚህን ሁሉ ነገር አድርገን እምቢ የሚለን የሚያስቸግረን ከሆነ እሱ ሌላ ነገር ነው። ወደ ሐኪም ቤት መሄድ ነው፣ መታየት ነው። ግን ምግባችን ላይ አትክልት ነገር መጨመር፣ ጥራጥሬ ነገር መመገብ፣ ውሃ መጠጣት፣ እንቅስቃሴ ማድረግ እና ወደ ቶይሌት መሄድ ባለብን መጣው ሲለን በመሄድ ባለብን ሰዓት መሄድ፣ አለበለዛ ምንድነው ምንመልስ ከሆነ እሱ ለትልቅ ለሌላ ድርቀት ስለሚዳርግ ማለት ነው። የሰውነታችንንም እንዳልኳችሁ ደጃ ለመታጥ ወደ ውጭ ለመውጣት ሞይስቸራይዝድ የሚያደርግ ነገር መቀባት፣ በጣም ሎሽን ያስፈልጋል። ለሰውነት የሚያወዛው ነገር የሚያለሰልሰው ነገር ይፈልጋል። ውጭ ላይ ያለመታጠብ ይሄ ትልቁ ነገር ነው። ለተረከዝም ክፍት ጫማ በብዛት አለማድረግ፣ በደንብ አሽቶ ከታጠቡ በኋላ ቫዝሊን ዙሪያውን ማድረግ፣ አንዳንዴ ደግሞ ቲማቲም አስሮ በላስቲክ አርጎ አስሮ ዙሪያውን ለአንድ ለሰላሳ ደቂቃ ውስጡ ትንሽ ቆይቶ መታጠብ፣ እሱም በጣም ቆንጆ ነገር ነው። ለምን እነዚህ የሞተውን ፓርት የሚደርቀውን ፓርት የተረከዛችንን ያነሳልናል ማለት ነው። የደረቀውን ፓርት እሱን ስለሚያነሳልን በጣም ጥሩ ነው። እሱን ታጥበን እሱን አርገን ከእንትን ካረግን በኋላ በደንብ አርጎ ጥብ አርጎ የሚያለሰልሰውን ነገር መቀባትን፣ ቫዝሊንም ሊሆን ይችላል ሎሽንም ሊሆን ይችላል፣ እነሱን ነገሮች መቀባት ማለት ነው። አንዳንዴ ቀላል ይመስሉናል፣ ግን እንደዚህ ለሆነ ለማንጠብቀውን በሽታም ሲታይ ሲሰው ድርቅ ያለ ቆዳም ተረከዝም እንደዚህም ይኖረናል ማለት ነው። ግን መፍትሄው ምንድን ነው? መፍትሄው እነዚህ ያልናቸውን ነገሮች ማድረግ። ከነዚህ ከበለጡ የራስ ምታታችንም የሆዳችንም የቆዳችንም እንደዚህ ከነዚህ ካልናቸው በጣም ከዚህ ካልተቆጣጠርናቸው እንደዚህ አድርገን እሱ ሌላ ነው ማለት ነው። ሄዶ መታየት ይጠይቃል ማለት ነው። ግን እንደዚህ ቀላል የሆኑ ነገሮች አንዳንዴ በቤታችን እየሰራን እየተመገብን እየጠጣን እረፍት እየወሰድን ሌላ ጊዜ ደግሞ እየተንቀሳቀስን የምናስተካክላቸው ነገሮች ናቸው ማለት ነው። ስለዚህ አንዳንድ ጊዜ ራስን ማየት ጥሩ ነው። ማለት ምንድን ነው ራሴን ያመመኝ? ለምን አመመኝ? ለምን የሆነ መጠየቅ ይፈልጋል። ለምን ሆድም እንደዚህ የሚደርቅ ከሆነ ለምንድን ነው ብለን እነዚህን ነገሮች እያስተካከልን በተለይ ምግብ ውሃ በተለይ በጣም ትልቅ ነገር ነው። ምግብንም ደግሞ የምንመገበውን ነገር ማስተካከል በጣም ጥሩ ነገር ነው። ያልበዛ ነገር ከተለያየ ነገር መመገብ ማለት ነው። ያው በተለይ አትክልትና ፍራፍሬ ነገሮች ያው ለጤና በጣም ጥሩ ነገር ስለሆኑ፣ ጥራጥሬም ነገሮች ያው አሳር ነገር ስላላቸው ሆድን ላይ ያለውን ነገር እንቅስቃሴውን ይሁድን ስለሚጠቅሙን ማለት ነው። ጫን ጫን እያሉ ወደ ታች ስለሚያመጡልን እነዚህም ጥሩ ናቸው ማለት ነው። ስለዚህ እንደዚህ እያደረግን መጠቀም መቻል አለብን ለማለት ነው። እና ይህን ነው ዛሬ ያመጣሁላችሁ። ድርቀት ነገሮች መኖር የለባቸውም። ቀላል ይመስላሉ፣ ግን የሆድ በተለይ ከባድ ነው። ወደ ቶይሌት ስትሄዱ ሊያሰኛችሁ ይችላል በጣም። ስለዚህ እነዚህን ነገር እየተጠቅመን በቀላሉ ሆዳችንን ልናለሰልስ እንችላለን፣ ቆዳችንንም ልናለሰልስ እንችላለን፣ ራስ ምታትም እንዳይዘን ልናደርግ እንችላለን። ውሃ በደንብ መጠጣት፣ እረፍት ማድረግና የሚስማማንን ነገር ቀብተን ውስጡን በማሸት ማስተካከል መቻል አለብን ማለት ነው። ለዛሬ ይህንን ይዤላችሁ የመጣሁት። በሚቀጥለው ደግሞ ሌላ እንደዚህ ቆንጆ ቪዲዮ ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ሰብስክራይብ አድርጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑን። የምትወዱት ከሆነ ደግሞ ላይክ አድርጉት። በጣም የምትወዱት ከሆነ ደግሞ ለሌሎች አጋሩ ነው የምላችሁ። አስተያየት ካላችሁ ከስር አስተያየት መስጫ ላይ ያስቀምጡልን። አብራችሁን ስለነበራችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩን።